بسم الله الرحمن الرحيم الحمد لله رب العالمين وصلى الله وسلم على النبي الكريم وعلى آله وأصحابه أما بعد السلام عليكم ورحمة الله تعالى وبركاته عندما نالاته ودنا يتكبراته نبي عليه الصلاة والسلام عند ورشين سيكسات أسر أستمهروتشن اندن فاسم أزونا لعل الله النزهين أسر ينبي عليه الصلاة والسلام وسايوتشن ويمدمون الزازيوتشن أستمهروتشن كوسدن إن شاء الله با الله فكاد كندزيهين تورشي لنتأبك إن شاء الله لنبي أسبع له ያው በሀገራችንም ያው 11 ተመዝግቧል አሁን ደሞ ተጠርጣሪ አጠቃላይ ወደ 20 የሚደርስ ተጠርጣሪዎች አሉ ነው እንግዲህ ቁጥሩ በጣም እያሻቀበ እየሄደ ነው የሚሆነው በተለይ ደሞ ጉዳዩን በጣም እንድንፈራራና እንዳንተማመን ያደረገን በሽታው ምንም አይነት ምልክት ሳያሳይ 14 እና ከዛ በላይ ቀናቶችን በሰውነት ውስጣችን ምንም አይነት ምልክት ሳያሳይ ይቆያል የሚባለው ነገር ከተሰማ ወዲህ ብዙ ሰው በጣም ተጨናንቋል ዞሮ ዞሮ ግን በአላህ ፈቃድ ይሄንን ወባ እንዲያነሳልን ዱዓ ማድረግ ይጠበቅብናል ከዛ በፊትም ሰበብ ማድረስም እንደዚሁ አስፈልጊ ነው እስኪ የነብዩ አለይሂ ሰላም 10 ጥበባዊ መልእክቶችንና ይሄንን ወረርሽኝ ለመከላከል ያስተማሩን አስተምህሮች ወደናንተ ላሻግርላችሁ በአረበኛ ነው ዱዓ ናቸው አብዛኛዎቹ እነሱን ነግራችኋለሁ ለእናንተም ለኔም አላህ ሊጠቅመን ይችላል ብዬ አስባለሁ አንደኛ ማ ይቃሉ ቀብለ ንዙል البላ በላ ከመከሰቱ አንድ ወረርሺ ከመከሰቱ በፊት የሚባል ዱዓ አለ قال رسول الله صلى الله عليه وسلم يا الله ملكتኛ እንዲህ አሉ من قال بسم الله الذي لا يضر مع اسمه شيء في الارض ولا في السماء وهو السميع العليم ይሄንን ዱዓ ያለ ሰው بسم الله الذي لا يضر مع اسمه شيء في الارض ولا في السماء وهو السميع العليم يميلون دعاء يا لسو ثلاث مرات ثلاث غزي يا لسو لم تصبه فجاه بلاء حتى يصبح اسكم يا نغا درس من ما عينت دنگتا يونه بلا چگرا ياغطمون بلوال ومن قالها حين يصبح طاتم اندزيو ثلاث غزي على ثلاث مرات لم تصبه فجاه بلاء حتى يمسي اسكم يمش درس اهونم دنگتا يونه بشتا ياغطمون بلوال رواه ابو داود وغيره ابو داود نا ليلوچم زغبوتالو ሁለተኛው መውሰድ የሚገባን ጥንቃቄ ቃል ኢክሳሩ ሚን ቀውሊ ላ ኢላሃ ኢላ አንተ ሱብሃነከ ኢንኒ ኩንቱ ሚነ ዛሊሚን ይሄንን ዱዓ እንደዚሁ ማለት በጣም አስፈልጊ ነው ለዚህም እንደመረጃ قال الله عز وجل الله من بلال وذنوني اذ ذهب مغاضبا فظن ان لن نقدر عليه فنادى في الظلمات ان لا اله الا انت سبحانك اني كنت من الظالمين فاستجبنا له ونجيناه من الغم وكذلك ننجي المؤمنين وكذلك ننجي المؤمنين لك نبي الله يونس ابن متان بزيها غاب انداداناتشو انداترفناتشو كله وكذلك ننجي المؤمنين انين من انتنم الله يهن الدعاء بمالتاچن مكنيات نزع ليواطان يچلال مالتنا ስለዚህ لا اله الا انت سبحانك اني كنت من الظالمين የሚለውን ዱዓ ጧትና ማታ እንድንል ይመክሩናል ነው يقول النبي صلى الله عليه وسلم تذنوني اذ دعا بها وهو في بطن الحوت لا اله الا انت سبحانك اني كنت من الظالمين ذنون እንግዲህ ዩኑስ ኢብኑ መታ عليه السلام ይሄንን ዱዓ ነበር ያደረጉት እሳቸው በአሳው ሆድ ውስጥ ሆነው ሶስት ጨለማ ተደራርቦባቸው ማለት ነው እኛም ይሄንን ዱዓ ካለን አላህ ካለንበት በላ ሊያወጣን ይችላል ነው لم يدع بها رجل في شيء قط الا استجاب الله له بلوال ማንም ሰው ይሄንን ዱዓ አያደርግም አላህ ዱዓውን ይተቀበለው ቢሆን እንጂ ብለዋል اخرجه الامام احمد والترمذي ሁለቱም ዘግበውታል ነው ሶስተኛው التعوذ من جهد البلاء ነው እንግዲህ ችግር እንዳይደርስብን የምናደርገው ተዓውዝ በአላህ መጠበቅ ነው كان رسول الله صلى الله عليه وسلم يتعوذ من جهد البلاء ودرك الشقاء وسوء القضاء وشماتة الأعداء رواه البخاري إمام البخاري اندزغبوت نبي عليه الصلاة والسلام كل دعاء يدرغو نبرا شجر كانداغطماچو دعاء يدرغو نبرا اندزيو دمو كتلايو بلاء انا مكراوچ كطلاتوچ الله اندي يطبقاچو دعاء يدرغو نبر سلازي انزيين دعاءوچ مادرج اسفلاغي نو ايه ثوستنياو ويقايا نو انغدي አስሮቹ መጠበቂያዎች ሶስቱን አይተናል ከኔ ጋናቹ ያ ጀማዓ ወደ አራተኛው እንቀጥላለን ኢንሻአላህ
አራተኛ አልሙሐፈዘቱ ዓላ ዱዓ ኢልኹሩጅ ሚነል መንዚል፣ ከቤታችን ስንወጣ የሚባሉ ዱዓዎች አሉ። እነዚህን አዝካሮች ሁሌ ማለት ይጠበቅብናል ነው። ዐን አነስ ብኒ ማሊክ ረዲየላሁ ዐንሁ አነ ነቢየ ሰለላሁ ዐለይሂ ወሰለመ ቃል። አነስ ብኑ ማሊክ የነቢዩ ዐለይሂ ሰላቱ ወሰላም 10 ዓመት ሙሉ የካደማቸው ነው። እንግዲህ ከሱ ነው ማለት ነው እያስተላለፈልን ያለው ይህንን ሐዲት። ኢዛ ኸረጀ ረጅሉ ሚን በይቲሂ ፈቃል፣ ነቢዩ ዐለይሂ ሰላቱ ወሰላም ምን ብለዋል አሉ? አንድ ሰው ከቤቱ ሲወጣ እንዲህ ካለ፣ ቢስሚላሂ ተወከልቱ ዐለላህ ላ ሐውለ ወላ ቁወተ ኢላ ቢላህ ያለ ሰው ከቤቱ ሲወጣ ቢስሚላሂ ተወከልቱ ዐለላህ ላ ሐውለ ወላ ቁወተ ኢላ ቢላህ ያለ ሰው ቃለ ዩቃሉ ሐይነኢዚን ሁዲተ ወኩፊተ ወውቂተ፣ ተጠብቀሃል፣ ቀኑን መንገድ ተመርተሃል፣ ከሸይጣንም ተንኮል ከሱ መሰናክል አላህ ጠብቁሃል ይባላል። ፈተተነሓ ለሁ ሸያጢኑ ፈየቁሉ ለሁ ሸይጣኑን አኸሩ ከይፈ ለከ ቢረጁሊን ቀድ ሁድየ ወኩፍየ ወውቅየ። እንግዲህ አንድ ሸይጣን እንኳን መጥቶ ሊተናኮለው ሲፈልግ ሌላኛው ሸይጣን እንዴት ብለህን ይሄ ሰው እኮ ተጠብቋል፣ በአላህ ስም ነው የወጣው፣ ዚክር አድርጎ ነው እና በፍጹም እሱን ልታታለውና ልታሸንፈው አትችልም፣ ዞር በል ብሎ እዛው እርስ በራሳቸው ሐታ ይከላከሉለታል ማለት ነው። አምስተኛው ሱአሉላሂ ልዓፊየተ ዒንደ ሰባሒ ወልመሳ፣ ጠዋትና ማታ አላህ ዓፊያ እንዲያደርገን ከእንደዚህ አይነት ሙከራዎችና ፈተናዎች ነፃ እንዲያደርገን አላህን መጠየቅ ነው። አን ዓብድላህ ብን ዑመር ረዲየላሁ ዐንሁማ ቃል፣ ከዓብድላህ ብን ዑመር አላህ ሁለታቸው የሚደወድላቸውና ልጅም አባትም ሰሓባ ናቸው። ቃል አሉ ለም የኩን ረሱሉላህ ሰለላሁ ዐለይሂ ወሰለም የድዑ ሃኡላኢ ደዓዋት ሒነ ዩስቢሑ ወሒነ ዩምሲ اللهم إني أسألك العافية في الدنيا والآخرة اللهم إني أسألك العفو والعافية في ديني ودنياي وأهلي ومالي اللهم استر عوراتي وآمن روعاتي اللهم احفظني من بين يدي ومن خلفي وعن يميني وعن شمالي ومن فوقي وأعوذ بعظمتك أن أغتال من تحتي. قدي نبي عليه الصلاة والسلام هلم እነዚህን ዱዓዎች ትተው አያውቁም። ለም የደዑ ረሱሉላህ ሰለላሁ ዐለይሂ ወሰለም ሚን ሃኡላ፣ እነዚህን ዱዓዎች ከማለት አሁን ያነበብኩላችሁን ሁሌም አቋርጠው አያውቁም ይላሉ። እኛም እነዚህን ዱዓዎች ደጋግመን ልንላቸው ይገባል ማለት ነው። ይሄ እንግዲህ አምስት ነው፣ ግማሾቹን አይተናል። ኢንሻአላህ እነዚህን ዱዓዎች በደንብ አድርገን ከውስጣችን ዓላ የቂን ሆነን ልንላቸው ይገባል። አላህ ይጠብቀናል ማለት ነው። ስድስተኛ ከስረቱ ዱዓ፣ ዱዓ ማብዛት ነው። ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም መን ፉቲሐ ለሁ ሚንኩም ባቡ ዱዓኢ ፉቲሐት ለሁ አብዋቡ ረሕማ ወማ ሱኢለ ላሁ ሸይአን ያዕኒ አሐበ ኢለይሂ ሚን አን ዩስአለ ልዓፊያ። እንግዲህ የዱዓ በር ከተከፈተላችሁ የጀነት በሮች ተከፍተውላችኋል ብለውናል። አንድ ሰው ደግሞ አላህ ወማ ሱኢለ ላሁ ሸይአን፣ አላህ ከምንም ነገር ወደሱ ተወዳጅ ከሆነ ነገር ተጠይቆ አያቅም። አንድ ሰው ዓፊያን አላህን ከመለመኑ የበለጠ አላህ ተጠይቆ አያቅም እና በጣም ደስ ይለዋል። አላሁመ ኢኒ አስአሉከ ልዓፍወ ወልዓፊያ እያለን አላህን ሁሌ መለመን ይኖርብናል ነው። ወቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ረሱል ምን አሉ? ኢነ ዱዓአ የንፈዑ ሚማ ነዘለ ወሚማ ለም የንዚል ፈዓለይኩም ዒባደላህ ቢዱዓ። ዱዓ እንግዲህ መጣብንም ሊመጣብን የፈለገንም ሁሉንም ነገር ያነሳል። ዱዓ አድርጉ ብለዋል። ዱዓ እንግዲህ ያው ቀደርንም ይመልሳል እንደምታውቁትና ዱዓ ላይ መበርታት አለብን። ሰባተኛ ተወኪል መዋዲዕ አለቲ ፊሃል ወባ፣ ወባ የተስፋፋባቸውን አካባቢዎች መራቅ ነው። መሰለን ደሴ ገባ ከተባለ ወባ፣ ኮምቦልቻ ያለ ሰው ደሴ መግባት የለበትም፣ ክልክል ነው ማለት ነው። አላህ ይጠብቀንና አሁንም ለምሳሌ አዲስ አበባ ላይ ወባ ገብቷል ከተባለ ከሌላ ሀገር ያሉ ሰዎች ወደ አዲስ አበባ እንዲገቡ አይበረታታም። በጣም በተለይ ተፈሺ ከሆነና በጣም በሰፊው ከተስፋፋ እንደውም መግባት ወላ ቱልቁ ቢአይዲኩም ኢለ ተህሉካ ነው፣ ነፍሳችሁን ወደ መጥፎ ነገር አጣሉ ነውና ወደዛ ነገር መጣል ክልክል ስለሆነ ይከለከላል ማለት ነው፣ ያስቀጣል። አን ዓብድላህ ብኒ ዓሚር ረዲየላሁ ዐንሁማ አነ ዑመረ ረዲየላሁ ዐንሁ ኸረጀ ኢለ ሻም፣ ሰይዱና ዑመር ወደ ሻም ወጡ። ፈለማ ካነ ቢሰርግ በለገሁ አነ ልወባአ ቀድ ወቀዐ ቢሻም፣ መንገድ ላይ እያሉ
ሻም አገር ውስጥ እኮ ወባ ወረርሽኝ ተከስቷል ተባሉ። فأخبره عبد الرحمن بن عوف أن رسول الله صلى الله عليه وسلم قال إذا سمعتم به بأرض فلا تقدموا عليه ወባ ገብቷል ተብላችሁ ከተነገራችሁ እዛ ሀገር ላይ አትግቡ ብለዋል الله መልእክተኛ አሉ። وإذا وقع بأرض وأنتم بها እናንተ ደግሞ እዛ ሀገር ውስጥ ይሆናችሁ የሆነ ወባ ከተከሰተ فلا تخرجوا فرارا منه ከዚህ ሀገር ሸሽታችሁ ወደ ሌላ ሀገር አትሂዱ። ለምን? እዚህ ያለውን ወረርሽኝ ይዛችሁ ሌላ ሀገር ላይ ወስዳችሁ ልታስፋፉ ስለምትችሉ ሌሎችንም መጉዳት የለም። በእስልምና አንድ በጣም ደስ የሚል ቃዒዳ አለ፣ ፕሪንሲፕል አለ። ምን ይላል? ላ ضرر ولا ضرار ራስን መጉዳት የለም ሌሎችንም መጉዳት የለም ነው እስልምና የሚያዘው። እኛም ወረርሽኝ ካለበት ሀገር ወደ ደህነኛ ሀገር ሄደን ወረርሽኝን ማስፋፋት የለም፣ ላ ዲራር ነው ሌሎችን መጉዳት። ወላ ደረር ደግሞ እኛም ወረርሽኝ ወዳለበት ሀገር ገብተን ሰዎችን በወረርሽኝ ማስጠቃት የለብንም፣ እኛም መጠቃት የለብንም ነው። وعن ابي هريره رضي الله عنه ان رسول الله صلى الله عليه وسلم قال لا يورد الممرض على المصح اياچو يتامم سو ጤነኛ ወደ ሆነ ሰው አይግባ። ምክንያቱም ያንን ጤነኛውን ሰው ሊያስይዘው ይችላልና ማለት ነው። ወልዐክሱ ሰሒህ ተቃራኒውም ያው ነው። ረዋሁም አልቡኻሪ ወሙስሊም የቡኻሪና የሙስሊም ዘገባ ነው። ኢንሻአላህ የተወሰኑ ናቸው የቀሩ። ስምንተኛ ሰናኢዑ አልማዕሩፊ ወበድሉ አልኢህሳን መልካም ነገር ማድረግ። በዚህ ወባ በበዛበት ጊዜ መልካም ነገሮችን ሰደቃን ማብዛት በጣም ጥሩ ነገር ነው። እንግዲህ በአሁኑ ሰዓት ያው ኡስታዞቻችንም ጥሪ እያደረጉ ነው። ቢያንስ ምግብ የኢትዮጵያ አብዛኛው ግለሰብ የዕለት ተዕለት ጉርሱን ነው እየሰራ እንትን የሚለውና ምናልባት በዚህ በወባ ምክንያት ሱቅ እንዲዘጋ መንገድ እንዲዘጋጋ ሊሆን ስለሚችል በቀጣይ ከወዲሁ ለኔ ቢጤዎች እንድረስላቸው የሚል እንቅስቃሴ አዲስ አበባ ላይ ተጀምሯል። እንግዲህ ትልልቅ አላህ ጁን የዘረጋላችሁ ወንድምና እህቶች እዚህ ኸይር ላይ እንድትሳተፉ እኔም በዚሁ አጋጣሚ ጥሬን ለማቅረብ ሞክራለሁ። ሁላችንም በየጎረቤታችን የቀን ጉርስ የሌላቸው አሉ። እነሱም ብናያቸው ብንዘይራቸው የተወሰነ ነገር ብናደርግ ጥሩ ነው። ኢንሻአላህ ይሄ ጥሩ ነው። عن أنس رضي الله عنه قال قال رسول الله صلى الله عليه وسلم صنائع المعروف تقي مصارع السوء والآفات والهلكات وأهل المعروف في الدنيا هم أهل المعروف في الآخرة ملكام نجر مدرج النزي مصارع السوء بتقام كبابادي هونو تشجروتشين ያላ ካላሰብነው ችግርና መከራ ያዋጡናል ማለት ነው። ያው በዱንያ አህለል ማዕሩፍ የሆኑ የመልካም ነገር ባለቤቶች ሆኑ፣ ያው በአኺራም የሰው ልጅ በመልካም ነገር መልካም እንጂ የሚመነዳው ሌላ ምን አለው? ወአን ለይሰ ሊልኢንሳን ኢላ ማ ሰዓ። የሰው ልጅ ያው የከሰበው እዚህ ዱንያ ላይ ያስቀደመው ነገር ነው፣ አኺራ ላይም የሚያገኘው ነው። قال ابن القيم رحمه الله عليه ومن اعظم علاجات المرض فعل الخيرات والاحسان لالو ሰዎች ብዙ ጊዜ ሲታመሙ ያው ዶክተር ጋር አጢባ ጋር ሄደው መታከም ነው አይደለም? ኦፍ ኮርስ ይሄም ትልቅ ነገር ነው፣ አስፈላጊ ነገር ነው፣ ግዴታም ጭምር ነው። ነገር ግን መልካም ነገር ማድረግ መስዋዕትነት መስጠትም ለሚስኪኖች ማብላት ማጠጣት የታረዘን ማልበስ ይሄ ራሱ አንዱ የትሪትመንት መንገድ ነው፣ ከበሽታችን የምንድንበት አንዱ መንገድ ነው ይላሉ። والذكر والدعاء والتضرع والابتهال الى الله والتوبه نزي كله ذكر مدرك دعاء مدرك لله متناناس موارد موادك نزي كله كاند بشتا كمندنباتشو سببوچ مكاكلناچو يلالو ولهذه الامور تاثير في دفع العلل وحصول الشفاء بنزيهنا مسل خيرات سراوچ ችግሮችን ከኛ ማስወገድና ሽፋ ወይም ደግሞ መዳንን ወደኛ የምናመጣባቸው ሚንሶች መዳረሻዎች ናቸው። أعظم من الأدوية الطبيعية ይሄ በኖርማል በሳይንሱ ዓለም ከምንወስደው ክኒንና ከምንወጋው መርፌ የበለጠ እነዚህ ጥቅም አላቸው። ولكن بحسب استعداد النفس وقبولها ግን ማመን ያስፈልጋል ነው وعقيدتها في ذلك ونفعه هي نغير يتقمنيا لا يتقمني سبب يونا لا يهون يميلون نغير كن موسدو طرو نو يلالو زادون ميعاد لا ينهن يواروت ሁለት نطبوش قرتوኛ كنبي عليه الصلاه والسلام وصياوچ مكاكل عند بشيتا ويم وبا ويم وررشي با عند هاجر لا سيكسد موسد يميجبان 10 مسرتاي تنقاقيوچن نو يتمامرن يالنو ك 10و 8و نايتن ሁለት ቀርተውኛል። ዘጠነኛው ቂያሙ ለይል ለሊትን መቆም ነው።
عن بلال رضي الله عنه أن رسول الله صلى الله عليه وسلم قال كبلال تيزو منالو يا الله ملكتنيا عليكم بقيام الليل لليتم بمسجد عدراتشهون مكراتشها اللو فإنه دأب الصالحين قبلكم وإن قيام الليل قربة إلى الله ومنهاة عن الإثم وتكفير للسيئات ومطردة للداء عن الجسد እንግዲህ የሌሊት ሰላት የድሮቹ ስራ ተግባር ነበር ወደ አላህ የሚያቀርብ ነው ከወንጀል የሚከለክል ነው ወንጀልንም የሚያሰረይ ነው እንደዚሁ ደግሞ በሽታንም የሚያስወግድ ነው ከጀሰዳችን ከአካላችን ውስጥ በሽታን መርዝን ነቅሎ የሚያወጣ ነው የሌሊት ሰላት ይላሉ ስለዚህ የሌሊት ሰላትን ማብዛት ጥሩ ነው አስረኛና የመጨረሻው ተግጥየቱ ኢና ወኢካኡ ሲቃ እቃን መክደን እንደዚሁ ደግሞ የሚቋጠር የሚታሰር እቃ ከሆነ ደግሞ እሱን አሰር አድርጎ hatta ያን እንኳን ባልችል እንዲሆነ ነገር ጣል ማድረግ ካላዩ ላይ ይሄ በጣም ወሳኝ ነው በተለይ በዚህ ዘመን ሁሌም ማድረጉ ወሳኝ ነው በተለይ በዚህ ጊዜ እቃን መክደንና ንጽህናን መጠበቅ በጣም ወሳኝ ነው يقول رسول الله صلى الله عليه وسلم الله ملكتن يا من يلالو غطوا الإناء وأوكوا السقاء فإن في السنة ليلة ينزل فيها وباء لا يمر بأناس بإناء ليس عليه غطاء أو سقاء ليس عليه وكاء إلا نزل فيه من ذلك الوباء رواه مسلم አላህ መልእክተኛ ምን ይላሉ እቃችሁን ክደኑ ሚታሰርም ነገር ካለ ማዳበሪያ አስእሰሩ በአመት አንድ ለሊት አለች ይላሉ ይህች ለሊት ወባ ወረርሽኝ የሚወርድባት አንድ ለሊት አለች ሁሌ በየአመቱ ማለት ነው فإن في السنة بأمتنا يميلوت لا يمر بإناء ليس عليه غطاء يالتكدن إقا كالة ويم يالتاسر ما دابرين يتليا يو وعاوش كراتي توش منا من كالو النزي هست وباء إقبالنا يادمو ودن أنت تزامتو لتيازو سلم تتشلو لذي إقا كدنو بلونا إهن قده نبي عليه الصلاة والسلام وصيانا چو النزي خلو النزي هن تقباراتوش كتقبرنا چو بهيوتات چلما متات كموكرن إن شاء الله زي كام ጣብን ወባ ዚህ ትልቅ የሆነ ሙከራ አላህ ሊያድነንና ሊያተርፈን ይችላል አላህ አስአሉ አን ይርዝቀና الاخلاص والسداد አላህ እንግዲህ እኔም በመናገረው እናንተም በመትሰሙት አላህ ኢኽላሱን ሰጥቶን ከእንደዚህ አይነት ደሞ ትልልቅ ፈተናዎች አላህ እንዲጠብቀን ዱዓ አደርጋለሁኝ አብራችሁ ስለነበራችሁ አመሰግናለሁ የአደሚና ሚዲያ ቤተሰብ ያልሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ ላለሁኝ አላህ ከእንደዚህ አይነት ፈተና እናንተንም እኛንም ይጠብቀን والسلام عليكم ورحمه الله وبركاته